Venture nigus was the 10-day challenge. የአስር ቀን ቻሌንጅ ብለን ጀምረናል። በርትታችሁ ሶስቱንም ስላያችሁት በጣም ደስ ይለኛል። በተለይ የታየበት ሰዓት ከፍተኛ ስለሆነ እስከ መጨረሻው ጥንቅቅ ያደረጋችሁ ስለምታዩ ዩቲዩብ እሱን ደሞ ለኔ ስለሚነግረኝ በጣም በእውነት በጣም ደስ ብሎኛል። ፍላጎታችሁንም ያያየው ስለሆነ ደግሞ ሁሉ ጊዜ ለናንተ የሚጠቅማችሁን ነገር እያዘጋጀው መጣለው። ዛሬ day 4 የአራተኛው ቀን ቻሌንጅ ነው የምሰጣችሁ። በዚህ በአራተኛው ቀን ደግሞ እነዚህን የምታዩአቸውን ሰባቱን ዛሬ ማወቅ አለባችሁ ብያለሁ። ማወቅ አለባችሁ። በጣም ያስፈልጋችኋል። በጣም የሚጠቅማችሁን ነገር ነው የምሰጣችሁ። በተለይ ለመናገር አፌ እንዲፍታታ ፈልጋለሁ። ሐሳቤ በውስጤ ያለ ሐሳቤን ግን ለመግለጽ ፈልጋለሁ የምትሉ የዛሬው ትምህርት ለናንተ በጣም ይጠቅማችኋል። ኦኬ፣ የዛሬውን ትምህርት አሁን ጀምራለሁ። ኦኬ፣ እነዚህ ሰባቱ በጣም ሳይሆን እጅግ በጣም አስፈላጊ ናቸው። ኦኬ፣ ርዕሱን ብቻ አይታችሁ ፕሊዝ አትለፉ። ኦኬ፣ ዝም ብላችሁ ከቻናል አትዝለሉ። አንዷን ጥንቅቅ አድርጎ ማየት በጣም ጥቅም አለው አይደለ? ተረቱም የሚለው 10 ዳቦ ከመላስ አንዷን በደንብ አድርጎ መብላት አይደለ? ወይ ደግሞ ሌላም አለ 10 ያባረረ አንዱን አይዘም። አንዱ ላይ ጥብቅ በሉ እስከ መጨረሻ አዩት። ይሄ ነገር ለኔ ይስማማኛል፣ ለኔ ተመችቶኛል የምትሉ ከሆነ እስከ መጨረሻው እዩት። ምንድናቸው እነዚህ ሰባቱ እዚህ ጋር ያሉት? አንድ ሰው ሪኩዌስት ያቀርባል። የሆነ ቦታ ይሄድና ችግር ሲገጥመው እንዲደረግለት ይፈልጋል። እሱ ማድረግ የማይችለውን ኦኬ፣ እሱ ማድረግ የማይመቸውን፣ እሱ ለማድረግ አቅሙ የሌለውን ሌሎችን ይጠይቃል። በር ክፈቱ ሊሆን ይችላል፣ መስኮት ዝጉ ሊሆን ይችላል፣ መንገድ አሳዩኝ ሊሆን ይችላል። እነዚህ ሰባት ውስጥ ተጠቅጥቋል። የመጀመሪያው ሪኩዌስት ነው፣ እናያቸዋለን አንድ በአንድ። ሁለተኛው ደግሞ ፐርሚሽን ነው፣ ፍቃድ ይጠይቃል። እንዲህ ላድርግ ወይ ብሎ ፍቃድ ይጠይቃል። ከዚህ በፊትም አይተናቸዋል እነዚህ ነገሮች። አሁን ግን በቻሌንጅ መልክ ስላመጣሁት ለዛ ነው እንደገና ደግሞ ይደገምኩት። ምናልባት ይሄን ደግሞ ለመጀመሪያ የምታዩት ከሆነ ጥንቅቅ አድርጋችሁ ይዩት። ሁሌ የምነግራችሁ እሱን ነው። ሶስተኛ asking for suggestion፣ ምክር መስጠትም መቀበልም። እንዴት ነው ሐሳብ ማቅረብ ወይ ደግሞ የሰውን ሐሳብ መስማትና መቀበል እንዴት ነው? ሶስተኛ ላይ እናየዋለን ዛሬ። አራተኛው expressing wants፣ ለማድረግ የምፈልገውን ነገር ደግሞ መናገር። ለማድረግ የምፈልገውን ነገር መናገር። ርዕስ መርጬ expressing wants ብየዋለሁ። አምስተኛ expressing need፣ ከአራተኛው ጋር ምን ይለየዋል ስናየው አስረዳችኋለሁ፣ እዛ ቦታ አመጣላችኋለሁ። ስድስተኛ is offering help። to offer means to give፣ መስጠት ነው። ግን ሰውን ማገዝ፣ ለሰው እርዳታ መስጠት። እርዳታ ስል ብር ገንዘብ ምናምን አይደለም። ኦኬ፣ ለምን እንዲያታደርግም እንዲላርግልህ እንዴ ብሎ በራስ ተነሳሽነት የምናገረው ነገር የማደርገው ነገር ምንድነው? እሱን እናያለን። ሰባተኛው ደግሞ ምክር መስጠት። ለሰው መስማትም እችላለሁ፣ ምክር መስጠትም እችላለሁ። ምን ማለት ነው ምክር መስጠት እችላለሁ ስል? አጫጭር ነገር ናት፣ ግን የትም የምትገባ። እነዚህን ሰባቱን እዩዋቸው። በጣም ይጠቅሟችኋል፣ በጣም ያስፈልጋችኋል። ተስተካክላችሁ ቁጭ።
የዛሬው ቀን የመጀመሪያ ቻሌንጅ ሪኩዌስት የሚለውን ማወቅ ነው። አንድ ነገር መጠየቅ ስፈልግ መጠየቅ መቻል አለብኝ ዛሬ። ይሄ ነው የመጀመሪያው ቻሌንጅ። ሪኩዌስት can you, will you, could you please, would you mind ከዛ ፕላስ አድርግና ing። ለምሳሌ ሪኩዌስት ሳቀርብ እንደዚህ አልኩ show me Abyssinia Bank ልበል። ለምሳሌ show me አሳየኝ ነው። hey you show me Abyssinia Bank አልልም። ፖላይት መሆን አለብኝ። ፕሊዝ ማለት አለብኝ። can you please, will you please ማለትም እችላለሁ። can you, will you ቀልጠፍ ያሉት ናቸው። ድሮ could you በሉ ኖ፣ አሁን can you ምንም ችግር የለውም። you can say ግን ፕሊዝ ብንጨምርበት ደግሞ የበለጠ ፖላይት ይሆናል። can you please show me Abyssinia Bank? can you show me? can you please help me? ምንድነው ሪኩዌስት አቀረብኩ ማለት ነው። it's a request. will you ለምሳሌ በሩን እንዲከፍትልኝ will you open the door? will you please open the door? ቀልጠፍ ያለች will you will future አይደለም ምናምን አረበ ህግ እንዳትገቡ እዚህ ውስጥ። ኦኬ ስለዚህ አንድ ነገር will you come please? will you open it please? will you show me please? will you sit down please? okay will you help me? will you open the door for me? will you okay መግቢያዎችን ነው የምሰጣችሁ። will you እያልኩኝ መሄድ እችላለሁ። ምሳሌዎች ስላሉ እንሰራባቸዋለን። የበለጠ ደግሞ ፖላይት የሚሆነው could you please ስል ነው። could you please show me Abyssinia Bank? could you please ብዬ ስጀምር ኦኬ could you please ብዬ ስጀምር ሪኩዌስት ነው ያቀረብኩት። ርዕሳችንም could you please። አሁን ይሄ እኔ እንግሊዘኛ እኔ እኮ ማንበብ ተይ አይባልም። could you please በቃ እቺ ምንድነች የምታስቸግረው? እቺ could you please ማለት ኦኬ could you please ኦኬ እዚህኛው ጋር ያለችው would you mind ስል would you mind ብዬ ቨርቡ ing ነው የሚሆነው። ለምሳሌ help me, can you help me? will you help me? could you please help me? ልታግዘኝ ትችላለህ ነው ሐሳቡ። would you mind ላይ ስመጣ እዚች ጋር ምንድነው የምታሳየን? እቺኛዋ would you mind ብዬ helping ነው የምለው። show ከሆነ can you show me? will you show me? could you please show me ብዬ would you mind showing me? okay this is the syntax። አቀማመጡ እንዲህ ነው። would you mind ካልኩ በኋላ የሚመጣው verb ing ይሁን ነው። come ከሆነ coming ይሁን፣ show ከሆነ showing ይሁን፣ help ከሆነ helping ይሁን። ኦኬ እንደዛ ነው። ይሄ የመጀመሪያው ነው። ኦኬ እቺን እንደገባችሁ ለማሳየት ሪኩዌስት በሚለው ምሳሌዎችን እንሰራለን። ጠብቁኝ። I'll be back። እስቲ ቀድም ያየነውን ኦኬ እነዚህን እየሰራን እንለማመድበት። ለምሳሌ could you please በሚለው እንሂድ። could you please የበለጠ ፖላይት ለመሆን ነው የመረጥኩት። will you ብልም ይሆናል ችግር የለም። can you ብልም ይሆናል ችግር የለም። ግን ፖላይት ለመሆን ፕሊዝ ጨምሩበት። would you mind ከቻለን ደግሞ አሁን could you please በመተለዋ እንሂድ እስቲ። ለምሳሌ I'm hot ሞቆኛል። alright oh it's hot in here እዚህ በጣም ይሞቃል፣ እባክህ መስኮቱን ክፈተው። open the window ቀጥታ ትዕዛዝ አልሰጥም አይደል? ለማንም ቢሆን ፖላይት መሆን አለብኝ። እስቲ could you please በመተለው ኦኬ could you please በመተለው በዚች could you please እያላችሁ ሂዱ። ለምሳሌ open the window could you please open the window በሉት። ካፋችሁ አውጡት። አይባልም ካፊ መውጣት አለበት። ይሄ ነው ቋንቋ። የመጀመሪያው ነገር ብዙ መጽሐፎችም ብዙ አስተማሪዎችም የቋንቋ ሊቃውንት የሚያስተምሩ የሚሉት ከአፍህ ይውጣ በለው ነው፣ ተናገረው ነው። ሰማችሁ?
እሺ open the window ስል እናንተ could you please open the window ትሉኛላችሁ open the window could you please open the window very good show me the post office please show me the post office እያላችሁልኝ ነው ለምን እሺ number 3 repeat it ድገመው ለማለት repeat it could you please repeat it could you please repeat it repeat it could you please repeat it very good I don't understand you እሷንም ብትጨምሩበት አልገባኝም ያልከው አልገባኝም ነው when you say I don't understand you could you please repeat it I don't understand you የሆነ ሰው አንድ ነገር አለ could you please repeat it I don't understand you number 4 could you please በሚለው እስቲ አሁንም speak slowly could you please speak slowly speak slowly could you please speak slowly ለምን I can't follow you በጣም ፈጠነብኝ ወይ በስልክ ይሆናል ወይ ሲያናግረኝ መንገርም ሲሰጠኝ ይሆን or የሆነ ነገርም ሲነግረኝ ኦኬ በጣም ንግግሩ ሲፈጥንብኝ I said could you please speak slowly I can't follow you number 5 speak louder ይሄ ደግሞ ድምጹን ቀነሰብኝ ይገባኛል የሚለው ግን ድምጹን ዝቅ አድርጎ ተናገረ speak louder የሚለው በስልክም ሊሆን ይችላል could you please speak louder በሉልኝ speak louder speak louder very good give me some information could you please give me some information give me some information could you please give me some very good give me your number ቁጥርህን ስጠኝ ነው give me your number እስቲ ፖላይት አድርጉት give me your number could you please give me your I'll contact you contact አደርጋለሁ አገኘሃለሁ ያለህበት እመጣለሁ ነው ግልጽ ነው ይሄ የመጀመሪያው ቻሌንጅ አለቀ ቻሌንጅ እኮ ማለት ችዬ መጨረስ ነው this is challenge ቻሌንጁን ጨረስኩምለው እስከ መጨረሻው አይቼ የዛሬውን አይቼዋለሁ ስል ነው ለዚህ ነው ቻሌንጅ የሚያልኩት okay let me go to the next part this is teacher nigus እሺ permission ነው ፈቃድ ነው ይሄ ኦኬ አሁን የመጀመሪያውን ስታዩት ካናይ ይቻላል እችላለሁ ነው ካናይ ለምሳሌ ካሚን ቢሆን ቃሉ ካናይ ካሚን መግባት እችላለሁ ነው ፐርሚሽን የጠየቀው በሩኮ ክፍት ነው ግን ፐርሚሽን ነው አንዱ ፖላይት ፎርም ነው ሐሳቡ ኦኬ ትህትናን የሚገልጽ ነገር ነው አንድ ሰው መግባት ይቻላል ብሎ ሲገባና ዝም ብሎ ዘው ብሎ ሲገባ አንድ አይደለም ኦኬ can I come in may I come in ሶስተኛው do you እችኛዋ do you mind if I እስቲ እስከመጨረሻው ከኔ ጋር በሏት do you mind if I ስለ ቃሉ mind ምንድነው if ምንድነው አትመራመሩ all right do you mind if I stimulon do you mind if I come on do you mind if I very good ይሄ በግል ነው ሰውንም ጠይቀው ቅር ይልሃል ወይ ነው ቅር ትሰኛለህ ወይ ከዚህ ውስጥ ቅሬቱ ነው do you mind if I እስከመጨረሻው do you mind if I አሁን do you mind if I come in ብገባ ቅር ይልሃል ብገባ ቅር ትሰኛለህ do you mind if ለምሳሌ ጓደኞቼ ጋር አብረን የሆነ ቦታ ሄደን do you mind if I go ብሄድ ቅር ይላችኋል ሐሳቡ እኮ እንደዛ ነው do you mind if I go do you mind if I use your phone ስልክህን ብትጠቀምበት ቅር ይልሃል okay do you mind if I is it allowed to is it allowed ይሄኛው ያ ህግ ይከለክላል ወይስ አይከለክልም ነው ኦኬ ለምሳሌ
ፎቶ ማንሳት ፈለኩ በላይኛው can I take some pictures ፎቶዎች ማንሳት እችላለሁ ጥቂት ፎቶዎች ላንሳ ብል ችግር የለውም can I may I take some pictures ይፈቀዳል ወይ ችግር የለውም በግል ግን ሰውን በፈልግ መኖሪያ ቤቱ ሄጄ ለምሳሌ do you mind if I take some pictures ፎቶዎች ባነሳ ቅር ይላል በግል ነው ይሄ እሱ ከፈቀደ አደርጋለሁ ካልፈቀደ አላረግም ቅር የሚለው ከሆነ እቺኛዋ ግን ህጉ ይፈቅዳል ወይስ አይፈቅድም ወይ ነው is it allowed to take some pictures ይፈቀዳል ወይ is it allowed to smoke ማጨስ ይፈቀዳል ወይ አታጨሱ of course do you mind if I smoke አብሮኛል ለሰው ለምሳሌ ሆነ ዛጋ የሆነ ሰው ያጨሰ ነው ወይ መንገድ ላይ አብረን እየሄደ ነው ሊያጨስ ፈለገ ሪላሃል ወይ ነው መንገድ ላይ ችግር የለውም አይደል do you mind if I smoke ባጨስ ቅሪላሃል ነው ሐሳቡ is it allowed የሚለው ደግሞ ይፈቀዳል ወይ ችግር የለውም ወይ ነው እንለማመድ ወደ ልምምዱ እንግባ okay I'll be back እስቲ can I ወይም may I እያላችሁልኝ ሄዱ እኔ get in ስል may I get in ወይም can I get in use your phone can I use your phone እያላችሁ ነው take some pictures park here come on park here ይኖርሃል አንድ ቀን መኪና ምን ነበር ከምትል ዛሬ ለማለት ችግር የለም park here stay here keep my stuff here visit around very good አላችሁልኝ በጣም ጥሩ ወደሚቀጥለው ልምጣላችሁ this is teacher nigus keep learning መማራችሁን አታቁም I'll be back የዛሬው ቀን ሶስተኛ ቻሌንጅ አንደኛውን አየን ሁለተኛውን አየን ሶስተኛው ሰጀሽን ነው shall I አድቫይስም ልንለው እንችላለን ምክር ነው ምንጠይቀው ወይ ሐሳብ ነው ምንጠይቀው can I ከሚለው ጋር ምን ይለየዋል shall I የሚለው can I go መሄድ ፈልጋለሁ shall I go ስል ግን ልሂድ እንዴ ነው shall I go ልዩነቱን አያችሁ can I go መሄድ የፈለኩት እኔ ነኝ ግን ፍቃድ ጠየቅኩ shall I go ስልስ መሄድ ልሂድ እንዴ ለምሳሌ ጠበቅኩ አልመጣም ወይ አልመጣችም እዛ ያለው ሰው shall I go ልሂድ shall I wait ልጠብቅ all right shall I go shall I come ልምጣ shall I start ልጀምር ምን እየጠየቀ ነው suggestion እየጠየቀ ነው or what shall I do ምን ላድርግ what shall I do ምን ላድርግ ነው እነዚህ በጣም ከWH ጋር ሊሄዱ ይችላሉ ለምሳሌ when shall I come when ስንል መቼ ስለሆነ when shall I come መቼ ልምጣ ሐሳብ ነው የሚጠይ መቼ መምጣት አለብኝ መቼ ልምጣ when shall I come መቼ ልጀምር ማለት ቢፈልግስ አንዲት ቃል ነው ከናንተ የምፈልገው start የምትለውን ካወቃችሁ start በቃ when shall I start መቼ ልጀምር call you ለምሳሌ መቼ ልደውልልህ ሐሳብ ስጠኝ ነው right when shall I call you when shall I call አንተን ላንተ ከሆነ when shall I call you where ለቦታ where shall I go የት ልሂድ where shall I apply የት ነው apply ማድረግ ያለብኝ የት ነው ወይም የሆነ ቦታ ገባው ምንም ወንበር የለም then I ask where shall I sit
where shall I sit? ሁለት ከሆነስ እኔና አብሮኝ ያለውን ሰው ከሆነ አይ የምትለዋን we ማለት ነው። shall we ለምሳሌ shall we go እንሂድ እንዴ ሐሳብ ለማቅረብም ይሆናል ለመጠየቅም ይሆናል። shall we go? shall we stay? shall we wait? what shall we do? አሁን አይ በሚለው ቦታ we እያደረኩ ነው። ምን እናድርግ? what shall we do? እኔና አንቺም ሊሆን ይችላል እኔና አንተም ሊሆን ይችላል። what shall we do? ታዲያ ምን እናድርግ? what shall we do? when shall we come? where shall we sit? or where shall we meet? የት እንገናኝ? MEET where shall we meet? የት እንገናኝ? ግልጽ ነው። እስቲ በእነዚሁ ምሳሌ እንስራ። Teacher Nigus returns. Start now. አሁን shall I በሚለው ቪዲዮ አሁን ልጀምር እንዴ አሁን ልጀምር ለማለት ምን ልበል? Shall I start now? አሁን ልጀምር? Shall I start now? በጊዜ ልምጣ ወይ በጊዜ ልድረስ ወይስ? በነገራችን ላይ ዝም ብሎ early ማለት የግድ በጠዋት ማለት አይደለም። ለምሳሌ ቀጠሯችን 8 ሰዓት ከሆነ ሩብ ጉዳይ ከመጣው early መጣው ማለት ነው። ከቀጠሮው ከተነጋገርንበት ሰዓት ቀደም ማለት ነው። ውስጣችን ከመደበነው ሰዓት ቀደም ማለት ነው early። ለምሳሌ 8 ሰዓት ከሆነ ቀጠሯችን እኔ 7 ተኩል ከመጣው early ደረስኩ ማለት ነው። ሩብ ጉዳይም 5 ጉዳይም በመጣ early መጣው ማለት ነው። ስለዚህ በጊዜ መምጣት አለብኝ ወይ ልድረስ ወይ? shall I arrive early ምን ይሆናል? shall I arrive early? ተንቀሳቀሱ ከኔ ጋር በሉት ስላችሁ ለምሳሌ ከ8 በፊት ሶስተኛው ከ8 በፊት ልድረስ ወይ? shall I ብላችሁ ጀምሩ እስቲ። arrive before 8. shall I arrive before 8? አልሰማውም በዩ እንደገና። ከ8 በፊት ልድረስ o'clock ባትሉም እኮ understood ያው በውስጥ ታዋቂነት አለ። shall I arrive before 8? 8 ምን አለለም o'clock እኮ አላልክም አይባል። alright የሆነ ቦታ ደግሞ ሄድኩ በቃ right አመለከት ዶክመንቶቼን ላምጣ ወይ ወይም ዶክመንቴን ላምጣ ወይ? shall I bring my documents? ወይም plural ብታደርጉትም no problem. shall I bring my documents? alright or shall I bring my document? ዶክመንቴን ላምጣ የተማርኩበት የተመረኩበት ጎበዝ የተባልኩበት right? number 5 pay in advance. ምን ማለት ነው? pay in advance በቅድሚያ ልክፈል ወይ መክፈል አለብኝ ወይ በቅድሚያ ልክፈል እንዴ ነው ሐሳቡ። alright pay in advance or show my ID ልገባሰል ና ወዴት ነው ምናምን ተባለ። alright shall I show my ID? አይዲን ማሳየት አለብኝ እንዴ አንዳንድ ቦታ የሚጠየቅበት ቦታ shall I show my ID? ID ላሳይ ማሳየት ይጠበቅብኛል። የሆነ መጽሐፍ ላይብራሪ ገባው ኦኬ ሰው ይገባል ይወጣል ወዴት ነው ሲለኝ አይ አባል መሆን አለበት። ኧረ አንብብ ችግር የለውም ሊባል ይችላል። ለመዋስ ግን አባል መሆን ሊጠበቅብኝ ይችላል። የትኛው ለመጽሐፍ ብቻ አይደለም እኮ I can say shall I be a member or shall I become a member? member መሆን ስለዚህ member መሆን አለብኝ እንዴ ለማለት shall I be a member? member መሆን አለብኝ። ግልጽ ነው። እቺኛዋን ጨረሰን ወደሚቀጥለው እንግባ። እዚህ ድረስ ካያችሁኝ ፕሊዝ ሞቅ ያለ እየደመቀ ቆንጆ የሆነ ነውና የሚሄደው ፕሊዝ ሳታቋርጡ ደግሞ ወደሚቀጥለው ለምን expressing wants ብየዋለሁ ርዕስ ሰጥቼዋለሁ ኦኬ ይሻላል።
expressing wants የምፈልገውን ነገር መናገር አሁን በነገራችን ላይ ከድርጊቶች ጋር ነው ከቨርቦች ጋር ነው I want to ብዬ ያስቀመጥኳቸው verb ለማምጣት እንዲመቹ አድርጌ ነው ያስቀመጥኩት ለምሳሌ ጎን ካወቅ I want to go all right በዛ ሰዓት መሄድ ከፈለኩ I can say I'd like to go politeም ነው በዛ ሰዓት መሄዴንም ይገልጽልኛል I want to go ከሚለው I'd like to go ለብቻው በዚህ ቪዲዮ የተሰራ አለ ልደግመውም እችላለሁ አስፈላጊ ከሆነ ግን I want to ከሚለው በዛ ሰዓት ከፈለኩ እንደዚህ ልበል I'd like to go I'd like to sit here I'd like to sit here I'd like to have something ከሚበላና ከሚጠጣ ነገር ጋር okay I'd like to have something or I'd like to drink something የሚጠጣ ነገር እፈልጋለሁ አሁን I think I should go መሄድ ያለብኝ መሰለኝ ልሂድ ፍላጎቴን የገለጽኩት I think I should okay I think I should let me ሲፈጥን let me even ሲጽፉ LEMME ምናምን ያደርጋሉ let me don't say let me ከማለት people say let me go let me of course አታጥፍቁት okay ፍጥነቱ ትን ያጠፋታል ትን አጥፏት አይደለም ራሷ ትጠፋለች let me go ልሂድ እንደ አሜሪካዊ let me go በሉ ከዚህ ጋር አትዳረቁ ከእንደዚህ አይነት ነገር ጋር እንደ አሜሪካዊ በሉ እንደ እንግሊዛዊ በሉ እንደዚህ አይነት ነገር የለም ሐሳባችሁን ከገለጻችሁ this is just enough let me go ልሂድ let me sit here እዚህ ልቀመጥ let me have something የሆነ ነገር ልጠጣ ወይም ልብላ okay ሐሳቡ ያ ነው this is teacher nigus I'll be back okay እስቲ ከነዚህ ጋር ደግሞ እንስራው take a seat I want to take a seat or I'd like to take a seat better I'd like to take a seat መቀመጥ ፈለኩ all right drink something I want to drink something or better I'd like to drink something or let me drink something የሆነ ነገር ልጠጣ let me drink something let me go home I'd like to go home I'd like to go home or let me go home ወደ ቤት ልሂድ or I want to go home I'd like to go home I'd like to take rest ማረፍ እፈልጋለሁ I'd like to take rest ለልብስ ደግሞ number 5 I'd like to try it on በፐርሚሽንም ልለው እችላለሁ can I try it on may I try it on በኔ ተነሳሽነት ደግሞ ከሆነ let me try it on ልለካው ለልብስ measure አይደለም measure መለካት ነው try on መለካት ለልብስ all right let me try it on or I'd like to try it on expressing need ባስፈላጊነቱ want ከሚለው ጋር ምንድነው የሚለየው አንድ ሰው I want ሲልና I need ሲል okay need አስፈላጊ በሚለው ሴንስ ነው የምንወስደው ያስፈልጋል አለሱ አይሆንም okay በማስፈለጉ ነው I want ስል it's emotional ወይም ከኔ መፈለጋ ይገናኛል ከኔ መፈለጋ I need ስል ግን necessity ነው ያ ነገር መደረግ ያለበት አስፈላጊ ነገር ነው ለምሳሌ I want to go መሄድ እፈልጋለሁ ነው በራሴ ተነሳሽነት ነው I want to go I need to go ካልኩ ግን መሄዴ አስፈላጊ ነው መሄዴ ጥቅም አለው ግልጽ ነው ይሄ right እስቲ እነዚህን እናያቸው ለምሳሌ I don't need to go እዛ መሄድ አያስፈልገኝም
እዚሁ አለ የምፈልገው ነገር ወይም ደግሞ መሄዴ ጥቅም የለውም ስለዚህ አስፈላጊ አይደለም I don't need to go መሄድ ካለብኝስ I need to go መሄድ ያስፈልገኛል ነው በአስፈላጊነቱ ነው I need to go ለምሳሌ ቪዛ I need to get a visa እኔ ስለፈለኩ አይደለም ቪዛ መያዜ አስፈላጊ ነው I need to show my IDን ማሳየት is አስፈላጊ ነው እኔ ስለፈለኩ አይደለም ማሳየው you understand negative ሲሆንስ I don't need to go መሄድ አያስፈልገኝም እዚሁ ቆያለሁ መሄድ ጥቅም የለውም አስፈላጊም አይደለም I don't want to go አልፈልግም ነው ከኔ ነገር ጋር ነው ስላልፈለኩ ነው I don't need to go ግን አስፈላጊ አይደለም ነው ሰውም ስጠይቅስ do I need to እላለሁ መሄድ ያስፈልጋል መሄዴ ጥቅም አለው መሄዴ አስፈላጊ ነው do I need to go do I need to call you ልደውልልህ መደወል ያስፈልጋጊ ነው አው ደውለህማ ቦታ መያዝ እንደዚህ ስላለበት ደውል መደወልህ አስፈልጋጊ ነው do I need to call ካለ okay when you need to call መደወልህ አስፈልጋጊ ነው you need to call you need to come you need to arrive early በጊዜ መምጣትህ አስፈልጋጊ ነው negative you don't need to call እኔ ራሴ ቀኑን ሙሉ እዚህ ስለምውል you don't need to call me or you don't need to call ለምሳሌ እዚህ ላይ ያለውን you don't need to copy መገልበጥ አያስፈልጋችሁም ለምን እዚህ ላይ ስላለ ምትገለብጡ ከሆነ ግን ገልብጡ ማያስ ካለባችሁ alright ትርጉሙ እየገባችሁ ለማጥናት ፈልጋለሁ ካላችሁ ስለዚህ I can say you need to copy this you don't need to copy it አስፈልጋጊ አይደለም you don't need alright ነገ ለሚመጣ ሰው እመጣለሁ ላለኝ ሰው ደብዳቤ አልጽፍም እንዴት ደህና ነው ወይ ጤና ነው I don't need to write ግልጽ ነው እስቲ በዚህ ምሳሌዎች ደግሞ ነኝ this is teacher nigus እስቲ እነዚህን እናያቸው አሁን ኦኬ do I need to go go ከሚለው ጋር ያስፈልጋል ወይ ጠቃሚ ነው ወይ አስፈልጋጊ ነው ወይ በሚል ሴንስ ለምሳሌ go በሚለው እስቲ እናንተ do I need to go do I need to ድረስ ሂዱ do ከሚለው እስከ to do I need to ለምሳሌ እኔ go ስል do I need to go በሉኝ እስቲ go start very good come tomorrow ነገ መምጣት አለብኝ ነው ሃይ ምን ትሰራለህ እኔም የለው ቢሮም ዝግ ነው ስለዚህ መምጣት አያስፈልግም እስቲ come tomorrow በሚለው do I need come tomorrow take a taxi አረዚቹ ናት በእግር ሂድ ምናምን እለዋለሁ do I need to take a taxi ነው ታክሲ መያዝ አስፈልጋጊ ነው ወይ ታክሲ መያዝ አስፈልጋጊ ነው ወይ እስቲ ሰሩት take a taxi በሚለው do I need to take a taxi come on very good pay now አሁን መክፈል አለብኝ ነው ወይስ በኋላ ነው ስለዚህ pay now ምን ልበል አሁን መክፈል አለብኝ do I need come on ድገሙት very good እዚህ ጋር ሁለት ጥያቄ በስተት ነው የገባችሁ ታውቁው ደግሞ ሁለት ጥያቄ መጣ አንደ ኦኬ በስተት ነው ታይፕስ አድርግ no problem do I need to pay now number 6 sign ሲግን አደራ sign ነው ስፔሊንግ ለካ sign እንዲነች የስፔሊንግ አንዱ መያዣው መንገድ ይሄ ነው sign ጓደኛችሁን ያዙና ተማሪዎች እስቲ sign ጻፉ ወንድ ከሆንክ በሉት SAIN SAYN ሲጽፍታዩ ታላችሁ እናንተ ግን sign መፈረም አስፈልጋጊ ነው እስቲ do I need to sign እስቲ sign come on sign
all right 7 pay in cash and let's supposed to be ብር ልክፈል ወይስ through mobile banking or by mobile banking ወይስ በቼክ ልጻፍ በካሽ ነው ወይ የሚከፈለው ምከፍለው በካሽ ነው ወይ መክፈል ያለብኝ ከሆነ what do we say do I need to pay in cash በሉት እስቲ pay in cash very good ደከማችሁ እኔንም አልደከመኝም አይዟችሁ በደንብ ተከታተሉት this is teacher ንጉስ የዛሬው ቻሌንጅ እንግዲህ ጨርሶ ማየት ነው ብያችኋለሁ በጣም ተጠቀሙበታላችሁ መጀመሪያ ስገባ የተናገርኩት ነገር አለ የምታዳምጡት ነገር አለ ራሳቸው ኦኬ በኔቲቭ ስፒከርስ እነሱ ሲናገሩ እነዚህ ነገሮች ሲጠቀሙበት ታያላችሁ እሱን ስለምናይ ፕሊዝ እስከ መጨረሻ ላይ ሰጣችኋለሁ ማዳመጥም ነው ቋንቋ ማለት አንዱ ማዳመጥም ነው ኦኬ I'll be back Number 6 offering help የግድ help ብቻ አይደለም ለሰው ሐሳብ ማቅረብም ሊሆን ይችላል do you want to ትፈልጋለህ would you like to go would you like to drink something የሚጠጣ ነገር ትፈልጋለህ would you like to sit here would you like to change your seat መቀመጫ የተቀመጥከበትን ቦታ መቀየር ትፈልጋለህ would you like to come would you like to ትፈልጋለህ ነው all right would you like me ከሆነስ እዚህ ጋር እስቲ ላስገባት እዚች ላይ would you like me to help you እንዳግዝ ትፈልጋለህ ወይ ይሆናል would you like to go መሄድ ትፈልጋለህ ወይ ነው አንተ ቀጥታ ኦኬ እንዳግዘው ከፈለኩ would you like me to help you okay would you like me to help you okay ስለዚህ would you like to drink something would you like to eat something eat and drinkን ማን ይወክለዋል ብለናል ከዚህ በፊት have የሚለው would you like to have something የሚበላም ሊሆን ይችላል የሚጠጣም ሊሆን ይችላል ከWHዎች ጋር ደግሞ አለ what when where ለምሳሌ what would you like to drink what would you like to eat or what would you like to have what would you like to time when would you like to start መቼ መጀመር ትፈልጋለህ when would you like to start where would you like to sit የት መቀመጥ ትፈልጋለህ where would you like to go የት መሄድ ትፈልጋለህ okay would you like to okay ሁሉም ውስጥ ታዩታላችሁ would you like to what would you like to drink when would you like to come where would you like to sit all right this is offering help በሚለው አይተናል በጣም እነዚህ ያስፈልጉናል ደጋግማችሁ ደግሞ ስታዩት እየገባችሁ ይሄዳል የመጨረሻዋ አይዟችሁ እቺን ደግሞ ንያት giving advice ለሰው ምክር ስንሰጥ or suggestionም ሊሆን ይችላል ምክር ስንሰጥ በቃ ምክር ስል ትልቅ ነገር እና ምን መሰለ ምናምን እኮ አይደለም ለምሳሌ ለምን አትቀመጥ ብትሄድ ግን ጥሩ ነው ብትሄድ ይሻላል እንድትሄድ ነው መፈልገው ብትሄድ ጥሩ ነው ይሄ እኮ ምክር ነው ለምን በታክሲ አትሄድም ለምን ታክሲ አትይዝም all right ለምን አረፋትልም ለምን አትለካውም ለምን ያኛውን አትወስድም ለምን እዚህ አትቆይም በቃ እንደነዚህ አይነቶች ነው መፈልገው እስካሁን ያየናቸው ምንድናቸው መግቢያዎች ናቸው ከኔ አንድ ቃል ይጠበቃል አንዲት verb ማወቅ አለብኝ ከዛ እስካሁን ያየናቸው ሰባቱ ይሰራሉ ለምሳሌ አንድ ሰው አመመኝ አለ ወደ ቤት ሂድ ነው አመመኝ አለ እረፍት ወሰድ ነው አመመኝ አለ በታክሲ ሂድ ነው ግልጽ ነው all right ለምሳሌ
go home እኔ ጎን ባውቅ why don't you go home I think you should go home you'd better go home I suggest you go home እቤት ብትሄድ ይሻላል alright I suggest you go home እነዚህ አራቱም ይሆናሉ የተለያየ ትርጉም አይደለም ያላቸው ለቫራይቲ ኦኬ ሁሉ ጊዜ why don't you alright monotony እንዳይሆን we say why don't you go home I think you should go home ለምሳሌ take a taxi ከሆነ why don't you take a taxi I think you should take a taxi you'd better take a taxi ብትይዝ ይሻላል I suggest you stay here እዚህ ብትቆይ ነው መመክርህ I advise you ማለትም እችላለሁ I advise you to ብዬ I advise you to stay here I advise you to take a taxi I advise you to apply የሆነ ክፍት የሥራ ቦታ ወጥቷል ጥሩ ደሞዝ ነው ጥሩ ቦታ ነው ከተባለ why don't you apply I think you should apply you'd better apply I suggest you apply all right ከነዚህ ሁለቷን ከያዛችሁ በቃኝ ኦኬ ከአንደኛ ውስጥ አንድ ከሁለተኛ ውስጥ ሁለት ከሶስተኛ ውስጥ ሁለት ነገር እንኳን ብንይዝ በጣም በቂ ነው ኦኬ giving advice እንግዲህ የስካሁኑ እዚህ ድረስ መጥቻለሁ እቺን ፕራክቲስ እናድርጋትና ወደ listening እንገባለን በቀጥታ ኦኬ you can pause እዚህ ጋር ቆመን ሻይን ቡናም ጠጥታችሁ መመለስ ትችላላችሁ ቻሌንጁ ግን ጨርሱና አዩ ነው ካልጨረሳችሁ ምንድነው ጥቅሙ መማር ፈልጋለሁ ማውራት ፈልጋለሁ ግን አጨርስም 3 ደቂቃ ላይ ካቆምክ እንግሊዘኛ መናገር ማውራት ማትፈልግም የቅድሙን እንለማመደው አሁን why don't you በሚለው ወይም I think you should በሚለው ወይም you'd better በሚለው ኦኬ take a seat አንድ ሰው ከቆመ why don't you sit down ነው take a seat መቀመጫ ውሰድ ነው ሐሳቡ ግን ቁጭ በል ነው ተቀመጥ ነው why don't you take a seat ለምን የሆነ ነገር አጠጣም so number 2 is why don't you drink something አመመኝ ካለ what do you say why don't you go home why don't you take rest በነገራችን ላይ we can say take a rest or take a rest is a bit formal ነው okay ስለዚህ take a rest ብለም ችግር የለውም okay why don't you take a rest ለምን አረፋትልም አትይም አትሉም ነው okay በነገራችን ላይ ምክር ሰሰት አንቺ እናንተ ነው why don't you take a seat ለምን አትቀመጥም ለምን አትቀመጭም ለምን አትቀመጡ ለሶስት አንቺ አንተ እናንተ ይሆናል እስካሁን ይሰራ ነው okay why don't you go home ለምን ወደ ቤት አትሄድም ለምን ወደ ቤት አትሄጂም ለምን ወደ ቤት አትሄዱም why don't you try it on እንደዚህ ልብስ እንደዚህ ያደረገ ልኬ ነው ግን do you think it's my size why don't you try it on ለምን አትለካው why don't you try it on እንደዚህ አገር መሄድ ፈልጌ ነበር የዘመዶቼ ቤት ሩቅ ነው why don't you stay in a hotel ሆቴል ለምን አትቆይም ለምን ሆቴል አትቆይም ለምን ሆቴል አትይዝም ለምን ሆቴል አታርፍም እነዚህን ሁሉ ሊሆን ይችላል ሐሳቡን ስለምፈልግ alright why don't you apply ለምን apply አታደርግም ስራ ከወጣ እንደዚህ ነው ደሞ ከኔ እንትን ጋር ይሄዳል ልምዱ አለኝ why don't you apply I think you should apply you'd better apply ብታደርግ ይሻላል ፎሎብል ነው ሰባቱንም አየን ምን ቀረን listening ይሄን ሁሉ የሚጠቀልል listening አለ አንዱ ሾፒንግ ይሄድና ጃኬት መግዛት ይፈልጋል የሚባባሉትን ከዚህ ውስጥ የተሰበሰቡ ነገሮች ስለሆኑ ፕሊዝ እነሱን ሰምተን ነው የምንጨርሰው Good afternoon. Can you help me find a jacket? Of course. Can I show you some options? Sure. I'd like to see what you have. Great. Shall I show you our latest arrivals? Yes, please do.
We have some excellent brands, known for their quality. Would you like to take a look? Yes, that sounds good. Could you please show me from those brands? Okay, let me go inside and check. Shall I wait here? No. Could you please follow me? Here are some quality jackets. This looks nice. Why don't you try it on? Yes, I'd like to try it on. But I think this is too small. It's not my size. Please show me the black one. Here you are. I think this would be okay. Can I try it on? Yes, you can. Oh, this is better. I'd like to take this one. Oh, I'm glad you like it. How much is that, please? That's 3,000 birr. How would you like to pay? I don't have 3,000 birr on me now. What shall I do? Do I need to pay in cash? You can pay by mobile banking. Here is my Abyssinia bank account. Oh, thank you. That's better.